ኢየሱስ ያገለቱ አርከልፎዳ ነማ ሰይጣን ልቡሳ ዱአፍ ካዲመተጅ አጄሱፍ ዋቀየም ወገነ መከነ ነማከነ ፈልሜንር ካቡሳይዳ አርከልከ አብዳፍ ዲጋን ዲቤራ አርከከ ኦልከ አብዳፍ ዲጋን ዲቤራ ኡምነ ሰይጣን ርኩት አሜን አንጓ አባርሰ ጨብሱ አሜን ኢገ ኢየሱስን አርከከ ረካይራ አሜን ኡምነ መቃ ኢየሱስን አርከከ ረሺካይራ አሜን ኢጀረቡሳ ማራጋቲ አማሼ በሃሊቫን ያኩራ በሃዲያ ጥንቆላ መተቲዳ ኢቶጀቺሰን አፍረኩት ኢየሱስዳ ፈዳ ዱፌ ዱፌ ወራና ኢየሱስ ጌታ ነው አራዋቀዩ አፍረከነ ሰዱማን ስራ አደባሰ ቻራ አሜን ኢነመንቱ ጆሌ ዋቀዩ አርከከ ሰን አብዳፍ ዲጋን ዲቤራ አብዳፍ ዲጋን ዲቤራ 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 ታኩነ ተኮኩ ፈራ ቀባባሳ ጆሌ ባዳባሳ ከተረ መንፈስ አላኩን አመስኩ ፈራ ትሪ አላመስኩ ጅራ ትሪ ደብያ አጀሱራ ፈራ የሞት መንፈስ ነው ትግምት ጥንቆላራ ዋቀየነ ሂከቻ እላ መስኩ ነው ኩፈር ቀልባስ ናቶ ፍርዱ ካድ መተኒ ከንትርተን አጀሱፍ ከን ትጋልት እላ ከጀረ መርማን ከሰንጅረና እንጀራ ገራቸ ከነ ከሰጅራ መርማን ከሰጅራ ጉበቲረታ ሶምበረታ ረጂጂረታ ካንሰሪ ተነጀ ሰናንጀራ አውድ አባቱ እንደንደሱ ውጣ ማፈነለደ ነመጀደው ፈባሩ ነርካ አፍሮ አባር ሰትረቶ ጀታራ ጠራሸ ጉያሽ አባርት ይወርቃል በጌታ በኢየሱስ ስም ዚካፋሪያ በሽባ አብደሳኛቱ ውጣ የመጨረሻ ውረቅ ላኩነ ኩፈረ ገጀላሰና ኢላላኪ ፈዳ ለጴዳፍ ከደመ ሰረታ አይራ ልብና ማጽል ላይ ነው ተቀመጠው ጋድ ዲቡ ባርባድ አከዋን ጋር አጠፈ ኢራ በውዳፍ ከኢግ አመለ ደዳ ተርጊሲሰ ሴትናት በረጅራት ሁሉ ማነመንታቱን አንጀለ አመራት ተራት ካነጀት ነውጣ ኛታ ፈካተ ሚለረታ አይጅራ ሚለከነ ከሰደ መኛታ ይቆረጥማል አናፍሮና አፉማ ተዳ ጂካቲያ ማሽቦ መቃጎፍ ተመጋ ኢየሱስ እቲን አፍሩና አፉሶፍ ትከልት ሚለከን ቀበት ኛታ ፈካተ ሚለከ ሰከንጅርት ወበለት ረት ከነጀት ውጣ አላኩን ነው መስለ መፋንኩ ፈር ይዳ መቃ ኢየሱስን ንኩበ ከመራዩ ፈያ ይዳ ከመራዩ ፈያ ገራበት ኔላን አረካሴ መርማሰ ቀበይ ከነንጅሩ ገዲሴንዴ ማን ገዲሴንዴ ኡልፍናዋቀዮፍ ኡልፍናዋቀዮፍ አልሰዲ የምባ አልሰዲ የምባ ከሳ አልሰዲ ጫላኒ ትቡቂ ፈዱ ለፎናት ባይ ኡ ተክ ኡ ሰርማ ከሰፉሪ ባይ ኦምነ ኢገ ኢየሱስን ሲፍሬራ አት ኢገ ኢየሱስን ፍራምቴታ ካይ ነጋንሲ ፈተው አከም የማካንከ ፕሮፓ አልታቴ ቱርቲ አከም ሱበር ለሙራ አሃ ለጥኔና አሃ ለሜጣቺዛ አሃ ለራቁስ ከሰሞን ገገረገለ
امام تيركون امام تربي سديد تربي سديد اوغيسي لاليرا مارسينيا غبتي اها غراج اها ترو ماشي كانوندما هينو فايو ندندي هينو امام مالتا تري مفير مالينبرت سيكون بقى تستني ده قبلته dan desi kabun dan desu dan do esi mana dapo amam tunjur pakai galata feda maka Yesus Kristus sin sifurera amen lamaffa karakem bain amen iga Yesus sin sigolgera amen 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 nor project mal sa kabde ha marma sa margo chuka de marman ache sudaf atoframaliti Rakaset Ana Furi Buddha Marimansa Jirinyasa Gat isen ni man Al-Sadi kesa iyi ti marumangan Gat isen lafona ti Baik Fina wakayo Toko Sama lafona ti kesa Baik Ay Yesus Kana tadilia goftavi Om na iga Yesusin Sifure Atit iga Yesusin Promte Pekai Esarufti Abrahama Buddha Marimanke Kabetro Dalota Kasesa da Kasinyata Tore Indi Maka Yesusi Rachabera Warra Kanimo Manakatanati Kadibusati Kesa Fatta Hallelujah